ቋንቋ መግባቢያ ነው። ይህ አንደኛ ደረጃ የትምህርት ክፍሎች ውስጥ የተማርነው እውነታ ነው። ቋንቋ መግባቢያ ነው ስንል ተነጋግረን የምንግባባበት፣ ተወያይተን መፍትሄ የምናገኝበት የሰው ልጆች ዋነኛ መገልገያ ነው። ያለ ቋንቋ ኑሮን መግፋት፣ ህይወትን ማሰብ የማይቻል ነገር ነው። በተለይ እንደሆኑ ዓለማችን እንደ አንድ መንደር በጠበበችበት በዚህ ጊዜ ከቦታ ቦታ ለመንቀሳቀስ ሰርቶም ለመለወጥ ቋንቋ መሰረታዊ ነገር ነው። ይህ መሰረታዊ ነገር ታዲያ ችግር ለሆነባቸው፣ ለስራና እንቅስቃሴ ገደብ ያበጀባቸው፣ እንደ ልብ መንቀሳቀስ ላልቻሉ የቋንቋ መምህራን በየቦታው ረዳት ሆነዋል። ከክፍል ውስጥ መማር ማስተማር በተለየ መልኩ ከማህበራዊ ሚዲያዎች አንዱ በሆነው በዩቲዩብ እንደዚሁ በርካታ የቋንቋ መምህራን አሉ። ለምሳሌነት ንጉስ አለማየሁን አግኝተናል። ትውልዴም እድገቴም ድሬዳዋ ነው። ኦልሞስት 93 ወር 92 አካባቢ ነው ወደዚህ ወደ አዲስ አበባ የመጣሁት። እንደመጣው ዝም ብዬ ቋንቋ ትምህርት ቤቶች ውስጥ እዛም እያልኩ ቆይቶ ደግሞ የራሴን ከፈትኩ። ቤት ውስጥ በማስጠናት ነው የጀመርኩት፣ ልጆችን በማስጠናት ከዛ ከፍ ያሉትን በማስጠናት ይበልጥ ደግሞ ለነሱ ለልጆች እየተዘጋጀው ሲሄድ እየተሳብኩ ሄድኩ ወደ ማስተማሩ ነገር። አሁን ነው ዩቲዩብ ሞቅ እያለ የመጣው። ወደ ኋላ 4-5 ዓመት ሲታይ ብዙም እስከዚህም ነበር ወደ ኋላም ያለው። እንግዲህ ዩቲዩብ ሲጀምር በግለሰብ ደረጃ ተጀመረ፣ ከዛ ጉግል ገዛው ተባለ፣ እያሳደገው ሲሄድ ያው ጥሩ ነገር እንደሚሰራበት ታወቀ። ሶፍትዌር ሰርቻለሁ በነገራችን ላይ በአማርኛ ኮምፕሊት አማሪክ ኮርስ የሚል እዛ ላይ ሊንክ እንዲያደርግልኝ ያኔም ቲቸር ንጉስ ነው ያልኩት። አሁን እቤት ማስተምረው በዙም ነው። ወደ 14 ያህል ተማሪዎች በዙም ነው ማስተምረው። ሳውዲ አረቢያ፣ ዱባይ፣ ኢቨን አሜሪካ፣ ስዊዘርላንድ እንደዛ አሉ። እቤቴ ሆኜ ነው ማስተምረው። በነገራችን ላይ አማርኛ እሱ ሳይልም ነው ማለት ይችላል። እሷ ሳይል ነች ማለት ይችላል። ሺ ኢዝ ኦኬ ነው ማለት ይችላል። በአንድ ቃል አማርኛ ነው ሲል እንግሊዘኛ ደግሞ ሁለት ይፈልጋል። ኢትንና ኢዝን ማምጣት አለበት። ኦኬ እንግዲህ ምንድነው የቋንቋው የባህል ስርዓት፣ የቋንቋው አፈጣጠር ራሱ ከአማርኛው ተሽቀንጥሮ የትና የት ስላለ በጣም ልዩነት አለ። ለሰው የሚወደውን ስራ ስጭውና እስቲ ደደበዩ። ግን ያን ስራ ይወደዋል ወይ ነው በቃ በመጀመሪያ ደረጃ። ተማሪዎች ጋር ገባና ተጋብጅ፣ እስቲ እኔ ስማርት ነኝ የምትሉ ጎበዝ ነኝ የምትሉ ላቸዋለሁ ይላል። ወደኋላ ነው በአይናቸው ጎበዝ ተማሪ ነው የሚፈልጉት። እሱ ካላወጣ እንዴ እሱ ያላወጣ እኔ ምንድን ነኝ ብለው ይላሉ። ስለዚህ በምንም ነገር ጎበዝ አይደላችሁ በምንም። እኔ በነገራችን ላይ የራንክ ተቃዋሚ ነኝ። ራንክ አልወድም፣ ድሮም ጎድቶኛልም። ራንክ እኮ ማለት ከእንትና ልጅ እንትና ይሻላል፣ ከአንቺ ልጅ የእሱ፣ ከእሱ ልጅ የአንቺ፣ እዚህ ካለነው አምስታችን ስድስታችን ከአንተ እሱ ይሻላል፣ ከእሱ አንቺ ትሻለሽ፣ እኔ ደግሞ የመጨረሻ። ድሬዳዋ ስማር ውጤቴ እስከዚህም ነበር። ግን ከቋንቋ ጋር ያለኝን ነገር እንትን እያልኩ ምናምን ስመጣ ከኔ በራንክ በአስር በጣም ይበልጡኝ የነበሩ ቋንቋ ትምህርት ቤት ስከፍት መጥተው ተመዝግበው ተምረዋል። እኔ ግን አንዳንድ ጊዜ ትምህርት ቤቶች ውስጣችንን ፈልገው አያገኙልንም። ሕፃን ልጅ ያነሳል፣ ይፈልጋል፣ ይገጥማል። ከዛ እጁን ይዘን ትምህርት ቤት የተባለ እስር ቤት እንወስደዋለን። ይህንን ጣልና ቁጭ ብለ እኛን ስማን ኦራይት ያን ነገሩን እየጣለ። ስለዚህ ወደ እኔ ከመጣው ቋንቋ አያም ላንጉጅ ስማርት እኩል እኔ እና አንቺ ዛሬ ጃፓንኛ ብንጀምር እኩል እኔ ጥዬሽ ሄዳለሁ። ነጋዴዎች እኔ ጋር ሲማሩ እችን እኮ ያንተን ትንሿን ምናምን ይሉታል። ትንሽ እኮ ባውቅ እኔ ደግሞ ያንተን አሁን ነግድ ብትለኝ በሶስት ቀን ነው ኪሳራ የምገባው። ይሄ ደግሞ ያንተ ነው በቃ
ቋንቋ የኔ ነው እንተኔ እሱ ነው በቃ እንዴት ለበለሽ ዳትስ ማይ ላይን የኔ ላይን ከቋንቋ ነገር ጋር የተገናኘ ነው አሁን ማወቁን ብቻ ሳይሆን ትንሽ ያወቅኳትን ነገር መስጠት ይችላልበታለሁ ማላምንም በወረቀት ግን በር መግቢያ ነው ወይ ወረቀት ያዝ ነው በቃ ወረቀት ኮቢኖር ወረቀት ኮቢኖር መንግስት መስሪያ ቤት እንደዚህ ዲግሪ ያለው ምናምን የሚለው ላይቀበለኝ ይችላል የግል ደግሞ የሆነው ሄጄ ሳይሆን ፈልጎኝ ነው የሚመጣው በሰው ነው የምገባው እንደዚህ ተተልቅ ቦታዎች ማስተምረው ቋንቋ ወዳለው አንዳንድ ጊዜ አድቨርታይዝመንት ነው እንግሊዘኛ በ30 ቀናት እንግሊዘኛ በ10 ቀን እንግሊዘኛ ጉዷ ፈላ አይነት ማስታወቂያ ችግር ነው አንዳንድ ጊዜ አይሆንም ለአድቨርታይዝመንት ሊጠቀም ይችላል ግን ብዙ አይነት አለ አሁን የቋንቋ ግማሹ አሁን በኢመርሽን ይባላል ወስዶ ሰዎችን ይሄን ቋንቋ የሚያወሩት መሃል ወስዶ ቁጭ ይሄ ነው አንዱ መንገድ አሁን አንዳንድ ትምህርት ቤት ስትሄጂ ብዙ ትምህርት ቤቶች በእንግሊዘኛ ብቻ በእንግሊዘኛ ምክንያት በጣም ከፍተኛ ዋጋ ያስከፍላሉ ወላጅም እዛ ሄዶ ልጆቹን ያስመዘግባል ተችሏል ለምን እሱ ኢመርሽን ነው ዘዴው ወስዶ ንክር ማድረግ አስተማሪዎቹ ተነግሯቸው እንግሊዘኛ ነው የምታዋሯቸው ከእንግሊዘኛው ጫይቻለም ተብሎ አንዳንዴ ልኩን ያልፋል አማርኛ አይናገሩ አማራመን ድንጋይ ሞርወርና አማርኛ መናገር ክልክል ነው አንዳንዴ የተማሪ ፖሊስ ተቋቁሞ ህፃን ልጅ ያለቀሰ ምን አርጎ ነው አማርኛ ሲያወራ ተይዞ ተብሎ አይቻል እኔ ተናግሬያቸዋለሁ ትምህርት ቤቶች ውስጥ እንዲምን ማለታችሁ ነው ፈረንሳይ አገር ሄጂ don't speak in french እዚህኮ በትልቁ don't speak in amharic እኔ አንድ ትምህርት ቤት አይቻለሁ speak in english or not ይላል ወይ በእንግሊዘኛ አውራ ወይ ዝም በል ለምንድነው ለእንግሊዘኛ እንደዚህ of course ጊዜውም ሰጠው በታሪክም ታዋቂ ቋንቋ ሆነ የቢዝነስ ቋንቋ ሆነ ዓለም አቀፋዊ ቋንቋ ሆነ ሰው እንግሊዘኛ ነው ይማር ደስ ይለዋል ቢያውቅም የውቀት ምልክትም ሆኖ ተደረገ ልክም ነው በአንድ ሳይድ አንዳንድ ጊዜ ባለስልጣን ላይ ምናምን ቁጭ ብሎ እንግሊዘኛ አለመቻል እንደሚያሸማቅቅ አይነት ነገርም ነው በባህል ውስጥም እንደዚህ አይነት ነገር አኛ ውስጥም እኮ አለ አቤት የሚያወራው እንግሊዘኛ ነው ይባላል አቤት የምታወራው እንግሊዘኛ ነው የሰርግም ዘፈን አለና አይደል የኛም ሽራ ኩሪባቸው በእንግሊዛና አግሪያቸው አሁን ቲቸር ንጉስ የሚለው ዩቲዩብ ላይ 7 ጎልደን ቲፕስ ብዬ አስቀምጫለሁ 7 ወርቃማ ህጎች የሚል አስቀምጫለሁ በቃ እንጂ አለበለዚያ ምናምን 100,000 ቃላት ቋንቋ ያስለምዱ እኔ ምንድነው ማለት ከዛው ካንዳንድ ቲፖች ውስጥ ለርን ፍሬዞች አጥና ቃላት አጥና ቴብል ጠረጴዛ ቼር ወንበር ስኩል ትምህርት ቤት ኦኬ አሁን አንድ ሰው ጎ ማለት መሄድ ስኩል ማለት ትምህርት ቤት ግን ትምህርት ቤት እየሄድኩ ነው ትምህርት ቤት ሄድኩ ማለት ካልቻለ አንዳንዱ በቃላት ከመሪ መስለዋል አንዳንዱ ቮካብለሪ በጣም ከመሮኮ ማይናገራል ቃላትን አለማጥናት በነገራችን ላይ ጥረትም ይፈልጋል ስንቶቻችሁ እቤታችሁ የእንግሊዘኛ መጽሐፍ አለ ዝም ብሎ በአማርኛ እንግሊዘኛ ለጀማሪዎች ብሎ ጉድ ሞርኒንግ እንዴት አደሩ ሃው አር ዩ እንዴት ነህ እቺ እንኳን እቤታችሁ ያላችሁ ሰው ከ20 30 ተማሪ መሃል ሁለት ሰው ነው እጁን የሚያወጣው በዚህ መሃል እንዴት ነው እንግሊዘኛ የሚለምደው አንድ አባባለ what you want wants you የምትፈልገው ነገር ይፈልጋል እንግሊዘኛ መልመድ ፈልጋለሁ ስትይ እንደው እንግሊዘኛ እንደ ሰው ቢያናግርሽ እንግሊዘኛ መልመድ ፈልጋለሁ ስትይ እሺ thank you እንግሊዘኛ መናገር በመፈለግሽ እነዚህ ነገሮች ግን ታሟላለሽ ጊዜ ተሰጭኛለሽ ገንዘብሽን ኢንቨስት ታደርጊያለሽ እነዚህ ነገሮች በጥረት ታክልበታለ ኦፍ ኮርስ ዘዴ አለ አሁን ሳይንስ ነው ፔዳጎጂካል ሳይንስ አለ ድሮ እንደዚህ ነው ቋንቋ ለመማ አሁን ትራዲሽናሉ መንገድ ትራዲሽናሉ አላዋጣንም
አየነው እስከ 12ኛ ክፍል ድረስ ሄዶ ማይ ኔም ኢዝ ነው የሚልሽ ያውም ዋት ኢዝ ዮር ኔም ከተባለ እሱ ዘዴ አላዋጣ አንድ ሰው ስንት ቃላት ቢያውቅ እንግሊዘኛ ይናገራል አሁን ይሄንን ብትይ 100 ሺህ ብታውቂ አትናገሪ ሰላምታ መስጠት ትችያለሽ በእንግሊዘኛ ስንብት ትችያለሽ ሰዓት መጠየቅ ትችያለሽ ይቅርታ መጠየቅ ትችያለሽ ቴንክ ዩ ማለት ትችያለሽ ያዘነ ሰው ማጽናናት ትችያለሽ መንገድ መጠየቅ ትችያለሽ ስትጠየቂ መስጠት ትችያለሽ ታዲያ ሌላ ምን ነው መፈልገው ካስፈልገው እኔ ይቻላል የግድ በቃ አንተ ለቋንቋ አልተፈጠርክምና ቋንቋ አይሆንህም አይሆንሽም የሚባል ነገር በፍጹም የለም እኔ አቃለሁ ሳውዲ አረቢያ ምትማር ኦንላይን ሁለት ኤክሰርሳይዝ ከዚህኛው 10 ከዚህኛው 10 ሲሰጣት 40 ሰርታ ነው የምጠብቀኝ ይሄው ይሄንንም ሰራሁት ይሄልኝ እስቲ ዛሬ ተምራ ሐሙስ ነው የምንገናኘው ሰርታ እያንዳንዱን ሰርታ ወረቀት ላይ አድርጋ ቼክ አድርግልኝ ብላ እኩል ሌሊት ላይ ትልከዋለች ታዲያ እሷና እኔ ኮምል መፈልጋለሁ ማለት እንዴት እኩል ይለምዳል ዌብሳይት ጀመርኩ teachernegus.com በቃ አየሁት የመጀመሪያ ሁለት ሶስት ቀን አይቼው ደሳለኝ ግን ከጀርባ ሰው ይፈልጋል ቋንቋ ላይ ጥሩ ሆኖ እኔ አስተማርኳቸውን ሰብስቦ በርዕስ ማስቀመጥ አሁን ማስበው በነገራችን ላይ ዌብሳይቱ ከግሬድ 11 እስከ 12 ብዬ ነው ያስቀመጥኩት ማንንም እንዲያየው በጣም እየተጠቀሙ ያሉትም ከአዲስ አበባ ውጪ ያሉ ስለሆኑ ቤቴ ውስጥ ነው የምሰራው ኦፍ ኮርስ ትንሽ ረዘም ያለች ናት ላይት አለች ምናምን አለ ተማሪዎችም ደስ ብሏቸው ይማራሉ ግን ታይም ነው እንዳልኩሽ ትልቁ ነገር አሁን ብሬን እንኩ ሰዓቴን አትንኩ ነው ትልቁ ነገር ኦኬ በአሉ እንዳለው 3000 ዘመን እንዳላንቀላፋን ጊዜ አጥረን ጀምሯል በቃ ላይክ አንዳንድ ጊዜ ብራንዲንግ ጥሩ ነው ሶ ፊቴ እንግሊዘኛና ፈረንሳይኛ ስለሚመስል ነው አንተ ካላስተማርከኝ እጠብቃለሁ ነው ባንድ ሳይድ ደስ ይለኛል ባንድ ሳይድም ቅር ይለኛል ለምን ሌሎቹንም ሰዎች ተሳትፈውበት አብረው ቢገቡ አሁን ቲቸር ንጉስ ላይ ስለምታይ ነው አንተ እንዲካኒኩ ይበለጣሉ ቢያዩአቸው የበለጠ ደግሞ ሊያስተምሯቸው የሚችሉ አሉ አንተን ስላየው ነውና ይገባኝ አንተ ብትሆን የሚለው ነገር ነው ፌስቡክ ላይ አለው ምጽፋ አለው አንዱን ዝም ብዬ ቲቸር ንጉስ ምናምን ብዬ ከፈትኩት አለ አንደኛው ደግሞ ያው የቆየ ነው ያው መጫወቻ አይነት ነገር ኦኬ ጽሁፍ ወዳለው መጻፍ ወዳለው ያን ነገር ሰዎች ስለሚያነቡ እንትን ስለሚሉ ኦኬ አይ ላይክ ራይቲንግ እንግዲህ ከማስተማር ነገሩ ጋር ምናምን ስለሚገናኝ ይሆናል እኔ አሁን ቤቴ ቁጭ ብዬ ቦርድ አለ ላይት አለ ካሜራ አለ ከዚህ አሜሪካ እየተያየ ነው ምንማሩ 3 2 ሆነው የሚማሩ አሉ ቆሜ ነው እንደዚህ ይሆናል ብሎ ያሰባል ሚዲያ ሲባል ሰው ጋዜጠኛ ሆኖ ሰልጥኖ የጋዜጠኝነት ኤቲክሱ እሱ ምንድነው አሁን ሰው የሚፈልገው ምንድነው ለምሳሌ ዩቲዩብ ምናምንም ሳይል በተፈጥሮ ጎረቤቱ ጋር ሆኖ እንትና ምናምን የሚል የለመደ ዩቲዩብ ላይ ወጥቶ ሌላ ምንም አይልም ማጋጨት የለመደ ሰፈር ውስጥ ዩቲዩብ ላይ ወጥቶ ምንም አይልም ያንን ቆኖ ዩቲዩብ ላይ ይዞ የሚመጣው የትኛው ተመልካች ያስገኝልኛል ይሆናል አንድ ሁለት ያያል አቤት ቪው አቤት ይሄማ ብሎ ቁጭ ብሎ ቪውን በሳንቲም ካልኩሌት አድርጎ አሁን ሰው ሁሉ አንደኛ ርካሽ ነው በ100 ብርና በ200 ብር ካርድ ሞልቼ ዘግይቶ የደረሰን ዜና ሰበር ዜና ማለት ይችላል ህንጻ ኪራይ አይጠይቅ ቤት አይጠይቅ ባለሙያ አይጠይቅ ምንም አይጠይቅም ጥንጥዬ ሞባይል አሁንማ ተጥለቅልቋል እኮ የሞባይል ማያጃ ሪንግ ላይት ምናምን ብሎ ቤቱ ሆሎ ታዲያስ የእንትና ቤተሰቦች የእንትና ቤተሰቦች ዛሬ ደግሞ እንደዚህ ይጀላችሁ መጥቻለሁ ሰው ለምን ሆረር ፊልም የሚያየው የሚፈጠሩት ሆርሞኖችን ይወዳቸዋል ሰው የሚወደው መጥፎውን ነው ህዝብ ለምሳሌ እኔ ፖለቲከኛ ምንም አይደለም እንደ አንድ ተመልካች እንደ አንድ ታዛቢ ብቻ ይሄ
ህዝብ የማወቅ መብት አለው። በዚህ ስም ማጋጨት አለብኝ እንዴ? ልጅ የማወቅ መብት አለው ብዬ የቤተሰብን እንትን ቆ ማውጣት ማለት ነው። ለምሳሌ የጦር ምስጢሮችን ህዝብ ሊያልቀበት የሚችልውን ነገር እኔ ዩቲዩበር ነኝ ልበል፣ ባለ ጋዜጠኛ ነኝ ምናምን ልበል፣ ህዝብ የማወቅ መብት አለው ብዬ የጦር ፕላንን ማውጣት አለብኝ እንዴ? የጦርነትን እቅድ ማውጣት አለብኝ? እንግዲህ አውጣጭን ጋዜጠኛ፣ የስፖርት ጋዜጠኛ፣ የወንጀል ፈልፍሎ የሚያወጣ ጋዜ የተደበቀውን ነገር ህዝብ እሰይ የሚያሰይ ነገር ቢወራ ምንም አይደለም። ከጥራት በቃ አሁን ለፍጥነት ነው። ኦፍ ኮርስ ዜና ትኩስ ሲሆን ጥሩ ነው። አገር ብሎ የጨረሰውን እኔ እንደ አዲስ ባወራው ቋንጣ ነው ምንድን ነው? ቋንጣ ዜና ነው ሰምተነዋል አይነት እንዳይሆንበት በቃ ጥራት የምትለዋን ነገር ትውት አድርጎ ና የደበቀህን ልንገርህ ነው እኔ። ኦኬ፣ ግን መውጣት የሌለባቸው እንደ አገር ዝም ብሎ እንደ አገር በቅንነት አሁን አንዳንድ ሰው ምንም እኮ ተንኮል ሊሰራ አይደለም፣ ግን የሰው የፍቅር ታሪክ መስማትም ይወዳል። እሷ እኮ በጣም እየወደዳት ወይም እየወደደችው ምናምን ምንም ተንኮል አይሰራም፣ ግን መስማቱ ደስ ይላል። ቀሺ ምናምን ይላል። አሁን ደግሞ በአገር ደረጃ ሰፋ ሲባል ወይ ጉድ ወይኔ ብቻ የሚያሰኝ ከትልቁ ነጭ ላይ ጥቁሯን ብቻ መፈለግ። ዮሐንስታ እኩል አንድ ነገር አየን። አልጀዚራም አየው ያን ነገር፣ ቢቢሲም አየው፣ ኢቢሲም አየው፣ ቲቸር ንጉስም አየው። ሁሉም ወረቀታቸውን ይዘው እቤታቸው ገብተው ምንድን ነው የሚጽፉት ነው። አንድ አይነት ነገር ነው ያየ ነው። አንድ አይነት ነገር ኢቨን ፌስቡክ ላይ ሰው እንዲያየው የሰው ስም ጣል ካልተደረገበት ሰው አያየው፣ በፍጹም አያየው። ሰውን የሚስበው ስለ ሰው ስትይ ነው። ትሬንዱ ደግሞ አንድ አይነት ከስር ኮሜንት፣ አዎ ምንም እኮ ሳያውቅ ምንም ነገር ሳያውቅ በኮሜንት እየተጠራራ እገሌ ምን ትያለሽ፣ የአስር ደቂቃ ጽሁፍ በሰከንድ ውስጥ አንተ ሌባም የት የምታውቀው ምናምን ይላል ከስር። ከመቼው አንብቦት ነው አታውቂው። የዛን እኮ ያህል ጥቅም አለው። አንዳንድ ጊዜ ላይክ ፌስቡክ ቢላዋ ነው። ላይክ በእጀታው ከያሹ ይቆርጥልሻል፣ በስለቱ ከያሹ ይቆርጥሻል። በቃ ሚዲያ እንደዚህ ነው። እኔ የማውቃቸዋሉ በጣም በጣም የሚሰሩበት ኦኬ፣ ሰውንም ጠቅሞ አባልቶም ብር አለ፣ አስተምሮም ብር ይመጣል፣ ለሰው እውቀት ሰጥቶም ብር ማግኘት ይቻላል፣ ጥሩም ነገር ሰጥቶ ብር ማግኘት ይቻላል፣ ክፉም ነገር ሰርቶ ብር ማግኘት ይቻላል። ስለዚህ እንደዚህ ከሆነ ምን ልስራ? ምን ሰርቼ ብርም የሚያመጣ ዩቲዩብ ለብር ተፈልጎ ከሆነ ዩቲዩብ ላይ ምን ነገሮች ተመልካች ሊያገኙ ይችላሉ? ሰው አሁን ቶፒክ ነው ያጣው የሚጽፍበት። ዜና በጣም ብዙ አለ። ቋንቋ ልበልብል፣ አሁንማ ፈሉ። ምግብ አሰራሩ አሁንማ ወደ 20 ሆኑ ኢትዮጵያ ውስጥ ብቻ ምናምን። እረ ማአት ነው ያለው። በጣም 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 ብዙ አለ። በጣም ከታሰበበት ነው የምለው። የራሴ ትምህርት ቤት ቢኖረኝ ደስ ይለኛል፣ ሰዎች የሚሰለጥኑበት። ከዛም ሆኖ ከኢትዮጵያ ውጭ ያሉ ህፃናት የሀገራቸውን ባህል የሀገራቸውን እንትን ምናምን መጥተው ዞረው ፈልገው ያጡ አሜሪካውያን ቤተሰቦች አውቃለሁ። እንዲ አንድ እንኳን የለም። በቃ ሶስት አራት መጽሐፍ ገዝተው ይህንንማ ገዝተነዋል ባለፈው፣ በአኒሜሽን በምናምን ተሰርቶ ባህላቸውን የኢትዮጵያን የተለያዩ ቋንቋዎች የተለያዩ ባህሎች። አሁን በአማርኛ ነው እያስተማርኩ ያለሁት። አሁን በኦሮምኛ እጀምራለሁ። ላይክ ይሄ ቋንቋ ማስተማሩን ነው የምልሽ። በትግርኛ ብጀምር ደስ ይለኛል። በተለይ አይኔ ያለው ገጠር ያሉት ጋር ነው። በቃ ከጎንደር የደወሉልኝ አሉ። ቤቱን አጽድቶ አሳይቶኛል። ይኸው እዚህ ተሰብስበን እንማር። ትልቅ ቴሌቪዥን አድርጎ ቤቱን ባዶ አድርጎ ተማሪዎች መዝግቦ ቀኑን ንገረን፣ እኛ ተሰብስበን እንማራል። አቴም እንደዚህ አይነት ነገር ሲመጣ፣ ጎጃም እንደዚህ፣ ባህር ዳር። ስለዚህ ልክ ሰዎች እንደዚህ ሲሉሽ አሀ ለካ እንደዚህም አይነት ነገር አለ፣ ለካ እንደዚህም አይነት ነገር ይቻላል፣ ለካ እንደዚህም አይነት ነገር አለ ትያለሽ። ሆነስታል
እና ይሄንን ባደርግ ደስ ይለኛል። አሁን ትልቅ ውስጥ ያለው ነገር ትምርት ቤትና ስቱዲዮ ቢኖረኝ ደስ ይለኛል። ትልቁ ነገር ህልሜም ምንም ታለንትን ማውጣት እንዴት እንደተማርኩ ስለማቀው ነው። እያንዳንዱ ሰው ልጅም ምንም የራሱን ታለንት የሚያወጣበት ነገር ግሬድ ምናምን እስኪደርስ ድረስ ተመረቀ ከዛ በላይ ይሄድ። ቋንቋ ብቻ አይደለም በሌላም መንገድ ስራ እንዳለ ታለንቱን ተከትሎ መሄድ መቻል አንደኛ ሁለተኛ ሶስተኛ ጥሩ ነው። ልጅ አንደኛ ቢወጣልኝ ደስተኛ ነኝ። ልጅ ሻርም የማንም ሰው አንደኛ ሁለተኛ ሶስተኛ 99.9 አምጥቶ ሁለተኛ ሲልተ ልጅ ሳነፈብኝ አሁን እየተባለ ኦኬ የሚያስኬድ ነገር አይደለም። በጎ ነገር ሰላም ፍቅር ደስታ ስትዩ ኦኬ አዎ ይላል ሰው አዎ ሰላም ፍቅር ደስታ ይላል ቀፍ ያደርገዋል ብቻ ያን የሆነ ነገር። ስለዚህ አሁንም ሰላም ደስታ ፍቅር ብየነውም ጨርሰው